Erendienash, anji endemenash, balem zuria, metere anchiurash, yeni hiot, seganademine. እሺ እናመሰግናለን ኢሳያስ ያደረከውን ነገር ንገረን የመጀመሪያው የቴዲ ታደሰ ዘፈን ነው ከሱ አረንዲነሽ ምሮ መጀመሪያው በሜጀር ለመጫወት ሰራውት በመቀጠል ወደ ዲያቶኒካዊ ስሜት ሲነካ ደግሞ ወደ ማይነር ወደ ማይነር ውስጥ የሚገባል ከዛ ቀጥሎ ወደ የማሪቱ ዘፈን አምባሰል ከዛ የባህሩ ቃኝን አምባሰል ላይ ተጫወትኩት። እጅግ ለኔ ቃላት ያጥረኛል። አንተ የለቱ ምርጥ ኮኮብ ድምጻይ ነው። ጥሩ ነገር ስላሰማህን በጣም እኛ እናመሰግናለን። አንድ ጊዜ ሶፊ ሲናገር ሰማው ነበር። ዝም ብለ ውድድር ሲባል ዝም ብለ ከቤት ነበር ተመጣው ዛሬ ግን በደንብ መዘጋጀትን የሚያሳየው ካለባበስ ከቁጥጥር ከዜማዎቹ አንተ ብዙ ሀብት ነህ ያለ አንተ ውስጥ የማይው ነገሮች ብትፈልግ የሴት ዘፈን መስፈን ትችላለህ ብትፈልግ የትልልቅ አንጋፋዎቹ መስፈን ትችላለህ ብትፈልግ በዚህ ዘመን ያሉት መስፈን ትችላልና አንተ ጋር ብዙ ሀብት አለ እንደፈለክ ማረክ ትችላለህ ስለዚህ በዚህ ችሎታ የፈለክበት ቦታ ላይ መድረስ ትችላለህ ኢሳያስ እኔም በጣም ደስ ብሎኛል
ደስ ያለኝ ነገር ምንድነው ዛሬ በጣም ብዙ ወጣት ድምጻውያን አግኝተናል በእውነት በጣም ነው ደስ ያለኝ በጣም ብዙ እንግዲህ ታልፋለህ በያስባለው ካላለፍክም ግን እንዳልኩ ስራ አለ እኔም ከጓደኞቼ ተለየ አስተያየት የለኝም በጣም ነው ደነቀኝ ለምን ብትለኝ በርግጥ እንዳንተው ብዙ ኃይል ስጦታ ያላቸው ልጆች ዛሬ አይተናል ያንተን ግን አንድ እንደ አንጎራጓሪ ያለምንም መሳሪያ በራስህ ድምጽ ብቻ ያለህን ችሎታ አሳይተህናል ሁለተኛ ደግሞ የሙዚቀኞቹም ቦታ እንዳለ ሆኖ ከነሱ በላይ መሆነህን አይቻለሁ አንተ እነሱን ዶሚኔት አድርገሃል እንዴት እንደሰሙ አላቅም ሁሉም እንደዚህ እኔ ደግሞ በምን አይነት ጆሮም እንደሰማው አላቅም ኃይለኛ የሆነ የቅኝት መንሸራተት ሪትም ሳይጠብቁ የመስራት አሁን ያየሁት ራሱን ነገር ነው ምነግርህ ድምጽ ሲቀጥን አያምርም ሲወፍር አያምርም ብልህ እኔ ሳምራለሁ እኔ ራሴ እኔ ሲያምርብኛል እንደሱ እስከ ዛሬ ድረስ ብዙዎቻችሁም ዛሬ ደግሞ የተሰጣችሁን ይሄንን ራሱ ቻሌንጁን በደንብ ነው የተጠቀማችሁበትና ያንተም በጣም የሚያስደስት ነበር ያው ተመልካቹ ገልጾልሃል ግን አሁንም ግን ጥንቃቄ ግን አድርግ ምክንያቱም ውድድር ማለት እንደ ዛሬ ነው እንጂ ውድድር ማለት እስከ ዛሬ እንደመጣው አይደለም አብርሃም ለምንድን ነው ቆሞ ያለጨበጨበው የሚለውን ማብራሪያ ይስጥልኝ እሺ አይ እኔ ዛሬ በደንበኛ ኡሁ ተቀብቼ ነው የመጣሁት በፍጹም ላለመነሳት ራሴ ላይ ቆርጬ ነው በምንም ብሞት አልነሳም ብዬ ከራሴ ጋር ስሜት ጋር ነው ምክንያቱም ሁልጊዜ ፍንጥር ያልኩ እየተነሳው ያስነሱኝ በተለይ የተወሰኑ ተወዳዳሪዎች ያስነሱኝ አመሰግናለሁ